ይህንን በምናደርግበት ጊዜ ነው በእንደዚህ አይነት እውነተኛ የሆነ የእግዚአብሔርን ማንነት አውቀን ስንመራ ወይም ደግሞ ስንኖር ወይም ስንመላለስ ህይወታችን በየጊዜው ምን እያለ እየተነቃቃና እየጠነከረ እያደግን እንሄዳለን። እና ጴጥሮስ ይህንን ነበር ይጽፍላቸው ወይም ደግሞ ለወገኖች ይነግራቸው የነበረ። ምክንያቱም ህይወታችንን ወይም ደግሞ እኛነታችን በደንብ ካልተነቃቃን በእግዚአብሔር ቃል፣ በእግዚአብሔር መንፈስ፣ በእግዚአብሔር ኃይል ካልታደሰ ህይወታችንን አዳክመው ህይወታችንን ጨለማ ወይም ከፍተኛ የሆነ ግንዛቤ ውስጥ ሊያስገቡ የሚችሉ ብዙ የክፉ ኃይላቶች አሉ። በተለይማ በዚህ እኔና እናንተ ባለንበት በዚህ ዘመን ከባድ እንደሆነ እዚሁ ላይ ጴጥሮስ ቀጥሎ ያለውን ቃል ሲናገር እንመለከታለን። በሶስተኛው ቁጥር ላይ እንደዚህ ይላል፣ በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በበዛበትም ዘባቾች በመዘበት እንዲመጡ ይህንን በፊት ወቁ ይላል። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንደሚመጡ ይህንን በፊት ምን በሉ ወቁ። መዘበት ማለት ምን ማለት ነው? ዘባች ወይም ደግሞ እየዘበቱ ምን የሚሉ የሚኖሩ። ሁላችንም እንዘብታለን። የሚገርማችሁ ነገር መዘበት ማለት በቃ በራስም ሆነ በሌላ ሰው ምን ማድረግ ነው? መቀለድ፣ ማሾፍ ማለት እኮ ነው። በቃ ይዘብታል። ያታ አየሁ አያሃት ምናምን አይደል? በቃ ልክ አንዳንድ ጊዜ እንዲህ አልፎ አልፎ በሰዎች ልንል እንችላለን። ሞር ግን በዚህ ዘመን በዚህ ዓለም የሚኖረው ሰው አሁን በራሱ ላይ ነው ምን እያለ የሚኖረው? እየቀለደ ወይም ደግሞ እየዘበተ የሚኖረው። እና በተለይ በዚህ በመጨረሻው ዘመን ላይ ሰዎች በእንደዚህ አይነት ሁኔታ ምን ይላሉ? በቃ ይኖራሉ ብሎ ጴጥሮስ ይናገራሉ። እንግዲህ በራስም ሆነ ወይም ደግሞ በሌላው ሰው ህይወት የመዘበት ማንነት ልንወጣ የምንችለው በእግዚአብሔር ቃልና በእግዚአብሔር መንፈስ ራሳችንን በደንብ እያነቃቃን እውነተኛ የሆነውን የእግዚአብሔር ባህሪ በመለማመድ ትሁት ምን ስንል ነው መኖር ስንችል፣ ምናልባት የዘባቾችን ይህንን አላስፈላጊ የሆነን ባህሪ ልንነቃበትና ከዚህ ክፉ ባህሪ ደግሞ ራሳችን ልናርቅ ልንጠብቅ እንችላለን። ወይም ራሳችንን ደግሞ በእንደዚህ አይነት ህይወት ውስጥ እንዳንገባ ራሳችንንም ደግሞ ከእንደዚህ አይነት ክፉ ከሆነ እግዚአብሔር ከማይከብርበት ማንነት ራሳችንን እናደርጋለን፣ አሁንም እንጠብቃለን። እና እንዲህና እንዲህ የመሳሰሉትን ነገሮች በህይወታችን እንድናስተውልና ራሳችን እየጠበቅን እግዚአብሔርን በሚያስደስትና በሚያስከብር ህይወት እንድንኖር በዚህ ምሽት እግዚአብሔር እኔና እናንተን እንደዚህ ይላል። ከጧት እስከ አሁኑ ሰዓት ድረስ እየተናገረን ባለው መልእክት ቅን የሆነ ልቦናቸውን ምን አደርጋለሁ? አነቃቃለሁ። ይሄ የሰነበትንበት በረከት ወገኖች፣ ከዚህ ስንወጣ እዚሁ ጥለነው ምን እንዳንሄድ ውስጣችን ተነቃቅቶ ውስጣችን በደንብ በእግዚአብሔር ቃል ግሎ ውስጣችን ላይ እየተብላላ የእኛን ህይወትና የሌሎች ሰዎች ህይወት ሊሰራ በሚችልበት መልኩ ከእኛ ጋር ምን መሆን መቻል አለበት? መዋሃድ መቻል አለበት። እና ብዙ ጊዜ እንደዚህ አይነት ጥሩ የሆነ የመነቃቃት ጊዜ አሳልፈን ደስ ብሎን ልክ እንደዚህ ያዳሩ ፕሮግራሙን አድርገን ጧት እስክንለያይ ድረስ በጥሩ ሁኔታ ቆይተን ስንለያይ ግን ወዲያው ምን ይሆንብናል? ይጠፋብናል፣ ይረሳል። ዛሬ ግን ውስጣችን ላይ እግዚአብሔር ያስቀመጠው ወይም ደግሞ በዚህ ቀን እግዚአብሔር ለእኔና ለእናንተ ያስተላለፈው ቅን ልቦናችንን ያነቃቃበት ቃል ከእኔና ከእናንተ ጋር ሁሉ እኛን እየሰራን እንዲኖር እኛንም ደግሞ ከተለያዩ ችግር እንዲጠብቀን ዛሬ መነቃቃታችንን
ዛሬ ሁላችንን መታደሳችንን በደንብ አድርገን ምን እናደርገው ወደ ውስጣችን እንዲዋሃድና እንዲቀላቀል ከኛ ጋር አብሮ እንዲኖር ይህንን የበለጠ ደግሞ እንድናስተውለውና እንድናስብበት ዛሬ በዚህ ምሽት ይህንን ያሳስበናል እግዚአብሔር ቃል። ስለዚህ ወገኖች እውነት ነው አንዳንድ ጊዜ እንደዚህ ጋር ቢሰሩ